كاسانش فنتاون بالالو با اديس والتا تلفزيون غازطانيا ني لمترك رجم غزي ني فجو ودا 274 غص نو اتقالاي كمغبياو جمرو سكوابي مصحف تدرس غدي كتسطني زي جمرو مانبم نبربي مانبم مالت تمونا ያለው ነባው ማለት ነው ማየት ገብቶ ስቱዲዮ ለመቅረጽ ብቻ ሳይሆን ምንድነው የሚለው እንዴት ነው የተጻፈው ለምን ነው የተጻፈው እንዴት ቢተረክ ይሻላል የሚለው ነገር ማየት ስለነበረብኝ የማንበቢያ ጊዜ ነበረኝ ቀደም ብዬ አነበብኩ ከዛው ድራስ ለማዋሃድ ጥረት ይደረጋልና ጥረት አደረኩ ለማዋሃድ ስሜቱን ለመረዳት ከዛ ነው ወደ ድምጽ ወደ መቅረጽ የገባሁት ድምጽ መቅረጽ ስገባ አስቸጋሪ ነገሮች ነበሩት ድምጽ ማስተካከል የድምጽሽን መስማት አለብሽ መልሰሽ እንዲሁም ደግሞ እንዲሰሙልሽ የምትጋብዣቸው ሰዎች ይኖራሉ እንዴት ነው ይሄ ነገር ይሁን አይሁን ያስከዳል ወይ ከመጻፉ ስሜት ጋርና መጻፉ ከተጻፈበት አንድምታ ጋብሮ የሚሄድ ነው ወይ የሚሉት ነገሮች ማየት ነበረብኝ እሱን አየሁ ከዛ በኋላ ይሁን ይሄኛው ድምጸት የተሻለ ነው የሚለው ሲገኝ ነው ሙሉ በሙሉ መቅረጽ የጀመርኩት يلا سميتو እንደዚህ እንዲሁ እንደማንበብ ብቻ አይደለም ይመጻፍ የተጻፈበት የራሱ የሆነ ዓላማ አለው የመደመር ትውልድ ምንለው ትውልድ እንዴት አይነት ትውልድ እንዲሆን ነው የሚፈልገው የሚለውን የያዘ መጻፍ ነውና ታሪክም ነው ታሪክም ጭምር ነው እንደዚህ መጻፍ ብቻ ሳይሆን ክቡር ጠቅላይ ሚኒስትሩ ለሀገር እንዴት ይበጃል ሀገርን እንዴት ብንሰራት ይሻላል ይሄ ትውልድ ምንድነው መስራት ያለበት ትላንት የነበረው ትውልድ ምን አሳልፏል ዛሬ ደግሞ ምን እንሰራለን የሚለውን ነገር ነው ያስቀመጡትና ከኢትዮጵያ ማልፎ እንደ አፍሪካ የሚዳሰስ ነገር ነው አፍሪካም በህብረት የልደር ትችላለች የሚለውን ነገር ያያልና ደስ ይያልሽ መታነብዩ ነገር ነው እውነት ነው እኮ ኢትዮጵያ እኮ እንዲህ ብትሆን እንዴት መልካም ነበር ታያልሽ አፍሪካ እኮ እንዲህ ብትሆን እንዴት መልካም ነበር ሶ ይሄንን ነገር መተግበር ከቻልን እኮ ነጋችን መልካም ነው የሚለውን ነገር ታይበታለሽና ነገን ያያይሽ ስለሆነ መታነብዩ ጥሩ ስሜት አለው ምዕራፍ 2 የዘመናዊ ኢትዮጵያ ትውልዶች ፍጥረትና ስነኝ እውን ሰዓት አመድን ወለደ ሰዓት አመድን ወለደ የሚለው ሀገረኛ ብሂል ነባሩ ትውልድ አዲሱን ትውልድ ለመውቀስ የሚጠቀምበት የተለመደ አገላለጽ ነው በትውልድ መካከል ካለው ልዩነት የተነሳ ነባሩ ትውልድ አዲሱን ትውልድ ባህሪና አሻራ ለመቀበል የሚቸገርበት ሁኔታ ውስጥ ሲገባ ወይም ከአዲሱ ትውልድ ጋር በቀላሉ መላመድ ሲቸገር አዲሱን ትውልድ መተቸቱ የሚጠበቅ ነው ባዲሱን ትውልድ ዘንድ ባንድ በኩል የቀደመውን ትውልድ ስራዎችና አሻራዎች የማናናቅና ኋላ ቀር አድርጎ የመውሰድ በሌላ በኩል ደግሞ የቀደመውን ትውልድ ስራዎች አጋኑና የማይለወጥ አድርጎ የማየት ወይም ያልኖረውን ያለፈ ህይወት የመናፈቅ ዝንባሌዎች ይስተዋላሉ ለኔ እንግዳ ነገር ነው ስጀምር በመጻፍ ትረካም ያለፍኩበት መንገድ የለም አጋጣሚ የቴሌቪዥን ጋዜጠኛ ነኝ ቴሌቪዥን ላይ ነው የምሰራው ዶክመንተሪዎችን ተርክ ይሆናል እንጂ መጻፎችን ተርክ ያላቅምና አዲስ ነገር ነው መጻፍ መሆኑ ብቻ ሳይሆን ደግሞ የመደመር ትውልድ መጻፍ መሆኑ የጠቅላይ ሚኒስትሩ መጻፍ መሆኑ ደግሞ የተለየ ሌላ ስሜት አለውና ግራ ገብቶኝ ነበር ለኔ ነው እኔ አልኩትና አው ላንቺ ነው ምን ላድርገው በቃ መታረካለምሽ ሙሉ መጻፉ ይታረካል ስባል ግራ እየተጋባው ነው እሺ ብዬ ነው የወጣሁትና ከዛ በኋላ ነው መጻፉንም ሳነብ ኦኬ ሊታረክ የሚችል መጻፍ ነው እንደውም ግምቴ እንደዚህ የተዋዛ ይሄ ለዛ ያለው አልመሰለኝም መጻፉ የመጀመሪያው ግምቴ የነበረው ግን ገብተሽ ስታነቢው ለዛው ደስ የሚል ነው ጥልል ያለ ነገር አለው ከላይ የሚታይና ስነ ጽሑፋዊ ይዘቱም ደስ የሚል ነገር ስለሆነ ከዛ በኋላ ደስ እያለኝ ያነበብኩት አንብቤ ጨረስኩት